የእግዚአብሔር ስም የተባረከ ይሁን። ለዚህ ስላደረሰኝ ስሙ የተባረከ ይሁን። ይሄን ጌታ በጭብጨባ አመስግኑልኝ። እስቲ አጨብጭቡላት። ጌታችን ተዚላችኋል። ማንንም ያቃት እስቲ አንድ ሰው። አዎ ብዙዎች ያቋታል፣ አይተዋታል። ጌታ ይባረክ። ክብር ለኢየሱስ ይሁን። አስደናቂ ሁኔታ ጌታ ኢየሱስ የፈታት ሰይጣን ለራሱ ክብር ለራሱ እርኩሰት እየጋለባት የነበረ ብዙ ስራ ሲያሰራት የነበረች እህት ተፈታ። አሁን ተመልከቱ፣ ውንጫ ራሱ ሞልቶ ለእግዚአብሔር ክብር ቆማለች። አሜን። ምስክርነቱን ከእሷ አንደበት እንሰማለን። አሜን። እሺ፣ እኔ የምመሰክረው በ400 ብር ዘር የሆነልኝን ነገር ነው። የእግዚአብሔር ሰው ዘርን ዝሩ በሚል ጊዜ እኔ ቲቪው ላይ ባዶ ፖስታ ነበር ያስቀመጥኩትኝ። ከአንድም 6 ቡክ ነበረኝ። ቡኬ ምንም የለውም። 25 ብር ብቻ ነው ያለው። አሁን በቦርሳ ያው ልጅ መጥቻለሁ። ምንም ነገር የለውም። አረ ጌታ ሆይ በዚህ ፖስታ ላይ ገንዘብ ጨምሬ እስቲ እንድልክ እርዳኝ አምላኬ ሆይ ብዬ ያንን ፖስታ አርብ ማታ ላይ ነው በሶስት ሰዓት ቃል ሲወጣ፣ ቅዳሜ ነው 4 ሰዓት ላይ ሜሴጅ ገባልኝ። ሳይ በኢትዮጵያ ንግድ ባንክ 500 ብር ይላል ሲል ቆይቺን 500 ብርማ ወስጄ ለልጄ ፓስታና መኮረኒ ብገዛ አሳልኩና፣ አአ መኮረኒና ፓስታማ አልገዛም፣ የተደገፍኩት የናዝሪቱ ኢየሱስ ለልጄ መመገብ ይችላል አልኩና ለነቢይ ደረሰ ቸርች አልኩና በዛች ፖስታ ላይ ከመቶ ብሯን ብቻ አንስቼ 400 ብሩን ከተትኩኝ። 5 ሰዓት ላይ ነው ወደ ባንክ ስሄድ፣ ልክ 6 ሰዓት ላይ ስልክ ተደወለልኝ። ቁጥሩን አላውቀውም። ሄሎ፣ ስለ አማረች ነሽ? ያው ማዳበሪያ ይዘሽ ነይ። የምን ማዳበሪያ? በጣም ብዙ ነገር ነው የሚሰጥሽ፣ ማዳበሪያ ይዘሽ ነይ። ኬት አቅጣጫውን ብቻ ቤቴ እነግርሻለሁ ብላ አንድ ሴት ደወለችልኝ፣ በጌታ የሆነች ናት። እና ሲሄድ ከአቅሜ በላይ እኔ አይደለሁም የተሸከምኩት፣ ባጃጅ ሙሉ ነው። የሶስት ወር የአራት ወር ለሚሆን አስቤዛ የኔ ናዝሪቱ ኢየሱስ ይችላል። አባ ድንቅ ነገር ያደርጋል። አባ ይችላል። ከልባችን ከሆነ የናዝሪቱ ኢየሱስ ይችላል። ሳንሳሳ ካደረግነው ይችላል። እኔ ከምንም ላይ ነው ያንን 400 ብር የዘራሁት። ለልጄ ዳቦ መግዣ እኮ ምንም የለኝም ስል የተንቀጠቀጥኩ እኮ ነው የከተትኩት ራሱ። ጌታ ግን ምንም በቃ ባላሰብኩት መንገድ በባጃጅ ሙሉ በልቼ የማልጨርሰውን ኧረ ነገር ስም ተሳስታችሁ ይሆናል ስል ለአንቺ ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ የተባረከ ይሁን። ያድናል፣ ይታደጋል። በነገራችን ላይ እግዚአብሔር አምላክ ስሙ ይባረክ። በዚህ በ400 ቁጥር ለእግዚአብሔር ቤት ስራ ዘራቸውን የሚዘሩ ሰዎች ከአቅም በላይ በጣም አስደናቂ ምስክርነት እየሰማ ነው። ባለፈውም ያቺ የመጣችው ጨው ይዛ ሄደች፣ 400 ቁጥር ላይ ዘራች ለረዥም ጊዜ። ለዛውም እምነቱ አይደለም ሆዷን ሲወጋት የነበረ ቤት በኩል እንደገባ የማይታወቅ 5 ቁጥር ሚስማርና እንጨት ነው የወጣው። እግዚአብሔር አምላክ ለሚያምን ሁሉ ይቻላል ብሎ ነግሮናል። አሜን። እግዚአብሔር ስሙ የተባረከ ይሁን። እስኪ አንድ ሰው ጮሆ አሜን ይበል። አሜን። ተመልከቱ፣ በ400 ብር ባጃጅ ሙሉ አስቤዛ አይገባም። ሆኖ ማቅም ኢየሱስ ጌታ ነው። ይችላል። ኢየሱስ ይባረክ። ይችላል። እግዚአብሔር ግን ሲመጣ የሶስት ወሩን ለጌታ ለኢየሱስ ክርስቶስ ክብር፣ ለጌታ ለኢየሱስ ክርስቶስ ክብር፣ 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 ክብር። እግዚአብሔር ይባረክ። ሌላ ደግሞ የሆነልኝ ነገር አርብ ቀን ነው። በር ተንኳኳ። አቤት ስል ምግብ የምትሰራ ሴት እዚህ ግቢ አለች አሉ ሲባል እህቴ አረ አላቃትም አለች። እኔ አንገቴን ብቅ አረኩና አረ አለው አልኩኝ። ኢየሱስ ጌታ ነው። ከዛ ሰርግ ነበረብን እና እንድትሰሪልን ፈልገን ነው ሲሉኝ ቀብድ ይፈልጋለሁ አልኩና ያው የሰርጉን ሂሳብ ተነጋገርኩኝ። እነሱ እኔ 7000 ብር ስል በ5000 ስሪ ሲሉኝ ይህንንስ ማናየበት በሬን ያንኳኳው የናዝሪቱ ኢየሱስ ነው ብዬ ስሮጥ ሄድኩኝ።
ከዛን ያንን ድግስ ኢየሱስ ጌታ ነው ይያልኩ አሳምሬ ሰራው ከኢየሱስ ጋር በሳምንቱም ፒያሳ ድረስ ተደወለልኝ ወጥ ስሪ ተብዬ ሰርግ ሃሌሉያ ተከፈተ ሁሉ በዘር ይችላል ተነሱ ቆማችሁ ለጌታ ክብራችሁ እግዚአብሔር ይችላል አባ ይችላል አማኝ ካለ ይችላል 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 ኢየሱስ ይችላል ኢየሱስ ክርስቶስ ይባረክ ይችላል ለኔ ጌታ ይችላል ኦ ኢን ፎቶ የምታዩት ደሞ ወንድ ልጄ ነው 14 አመት ያጣሁት ወንድ ልጄ እንደናት ሲሄድ ይደብቁኛል አታዩም ይያሉ ዘር ከዘራ በኋላ በር ተንኳኳ እየተንኳኳ ነው በቃ ኧረ እኔ ቃላት ያጥረኛል ለዚህ ጌታ አቤት ማንንም ፈልገነው አልኩት ያመት ከ8 ወር ሆኖ ነው የሰጠሁት 16 አመት ሆኖት ማውቅ ይከብዳል እናቶች እዚህ ካላችሁ መቼም መልክ እየለወጠ ይሄዳል ማንንም ፈልገነው ስል ያው የቤት ስሜ ትግስት ነው ትግስትም ፈልጌ ነው አንተ ማነ ዳዊት ነኝ ዳዊት የማን ልጅሽ እኔኮ እስጢፋኖስ የሚባል ልጅ ነኝ ያለኝ እስጢፋኖስ እኮ በድንጋይ ተወገረ ነው ብለ አያቴ ስሜን ቀይራ ነው ልጅሽ ነኝ ብሎ መጣ ኢየሱስ ለጌታ ለኢየሱስ ክርስቶስ ክብር አሜን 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 ኢየሱስ ይችላል እማዬ የልደት ካርድስት ያውጪልኝ ምን ነው ልጄ ስለው አሜሪካን እኮ ሊሄድ ነው አይዞሽ ከእንግዲህ ሲለኝ እኔ አይዞሽ የሚለኝ የናዝሪቱ ኢየሱስ ነው ላንተ ይሳካል አልኩት አረ ኢየሱስ ድንቅ አምላክ ነው እልል በሉ ለዚህ ጌታ ሃሌሉያ እልል በሉ ኢየሱስን እስቲ ከዚህ በላይ አጨብጭቡ አልገባችሁ ማንደምቻችሁ ግዴለም ዝም ብላችሁ አጨብጭቡ አጨብጭቡ ለዚህ ጌታ ኢየሱስ ክርስቶስ ጌታ ነው አሜን ስሙኝ እቺ እህቴ እንደው ለሌሎቻችሁም ምናልባት ጠፍታ ይጣፋልኩ ዮሴፍም ጠፍቶ አይደለ ለሰው ወንድሞቹ ቋላውቁትም ነው የሚለው እና መልኳ ጠፍቶባችሁ ሊሆን ይችላል እቺ እህቴን አንድ ደጋሚ ጠንቋይ እላዋ ላይ ድግምት አስደግሞ ሴተኛ ዳሪነት ያሰራ ተኮላሽ የሚባል መንፈስ ጨምሮ ወንድ አጥማጅ አርጓት ነበር ጠንቋይ ዚመታ እግዚአብሔር የተኮላሽን መንፈስ ዘረረውና አንበሬን ሰበረልኝ የናዝሪቱ ኢየሱስ እዚህ ቤት ነው እዚህ ቤት ግሎሪ ቱ ጋድ ገላይን ከማሸት ያወጣኝ ከዝሙት ያወጣኝ እዚህ ደጅ ነው የናዝሪቱ ኢየሱስ ወሰንጋላን ተኮላሽን አዳል ሞቲን የገለበጠልኝ ኦፋ ቡኮን የናዝሪቱ ኢየሱስ አሜዚንግ ሊስን ስሙኝ ኢየሱስ ግዴላችሁም ኢየሱስ ክርስቶስ ሕያው ነው ጌታ ነው ይሰራል ያድናል ይቀይራል አሜን ተመልከቱ ያ ጠንቋይ እንደዚህ አርጎ ሁሉ ጊዜ መስዋዕት እየተቀበለ እንዲህ ያሰራት ነበር ኢየሱስ ክርስቶስ ግን እዚህ ስትመጣ ፈታት መናፍስቶቹን ከላይዋ ላይ አባረረና አሜን ያንን ሥራ አቆሞ እቤቷ ድረስ እየተንኳኳ አሜን አንድ 5000 አንድ በቃ እንደዚህ ነው ጌታ ሲሰራ ሲያጨብጭቡ ለጌታ ይችላል ሲልልታ ያለው ሰው ይችላል በልልታ በጭብጨባ ከዚህ በላይ ከፍ ፈርጉ ያድናል እሱ ሚገርም ነው ምን ይባላል ይሄ ጌታ ኢየሱስ ምን ይባላል ይህንን ፕሮግራም እያያችሁ ያላችሁ የአኖይንቲንግ ቲቪ ቻናል ወዳጆች እግዚአብሔር በዚህ አለ እያንዳንዳችሁ ትመጣላችሁ እግዚአብሔር የሚሰራውን ተአምራት ታያላችሁ ለእናንተም ተአምራት ተዘጋጅቶላችኋል እግዚአብሔር ይባርካችሁ እስቲ ለጌታ እንደገና ጨብጭቡ አይበቃም ጨብጨባ አንድ ነገር የምናገረው አለኝ ያው በጌታ ኮን 2 አመቴ ነው እህቶቼ ተቀላላ ወንድሞቼ እንዴት ጴንጤዎንሽ ብለው ትላንት በጭለማው ዓለሙን የሚወዱኝ ሁሉ እርግፍ አርገውቶኝ ኢየሱስ ደግሞ ድግፍ ያረገኝ አይናቸው ያየ እንዴ ሷናት አይደለችም ይያሉኝ እየተደነባበሩ ኢየሱስ ጌታ ነው እቺ ብላ ድሮ ይወድሽ ነበር በጣም ነበር የሚወዱኝ ሰክሬ ራሱ ስገባ አቤት በር እንዴት እንደሚከፍቱልኝ ዘለው ሰክረሽ ራሱ ሰክሬ በትነብዬ ስገባ ዛሬ ስብስብ ስል ሁሉም እንደያሉ አቆረፉ እንዴት
እንዴት ይሆናል በቃ ሲያዩኝ እንደሌላ ነው የሚሆኑት ኢየሱስ ከኔ ጋር ስላለ የሚበልጠው ስለ ተቀይሯል ህይወት ተቀይሯል ታሪክ ተቀይሯል እናንተና አማራጭ አይደለሁም ወ ኢየሱስ ጌታ ነው እቺም ብላቴና ከኔ ጋር ምግብ እንድትበላ ራሱ አያረጓትም ነበር ልጄ ናት እቺ ራሱ እቺ አሁን የምታዩት ልጄ ናት ከዛ አንድ ቀን ነው ፎቶን ይዤ መጥቼ እሱ ሲጸልይ ነው ዳዊት የሚባል ልጅ ያለ ቃል ሲያወጣ አሜን አልኩ ዳዊት ይባላል የልጄ ስም እሷ ደግሞ መቅደላዊት ናት ከዛ ዛሬ ይጃት ሊሂድ ማላናገራትን የት ስትለኝ ኢየሱስ የሚባል ሆስፒታል ተከፍቷል እስቲ ዛሬ ምርመራ አለብን በየ ልጄን ይዤ መጣው ሃሌሉያ ብላቴናዬን ይዤ መጣው ጻኗን ምንም የማታቀውን አባ ስለ ልጆቼ አንተ ተነስ ኢየሱስ ኢየሱስ እኔ ላንተ ሰጥቻለሁ ልጆቼን አባ ኢየሱስ የሚባል ሆስፒታል የመጣቸው አጨብጭቡ እንጂ እንዴ ኢየሱስ የሚባል ሆስፒታል ተከፍቷል ቼክ ተደርጌ እኔንም ልጄንም ቼክ አስደርጌ ልንጣ ብዬ ነው የወጣሁት በቃ ስልኬ ላይ እንዳደውል ሆስፒታል ስለሆንክ ዘጓለሁ ብዬ ነው የመጣሁት ሚገርም ምስክርነት በእውነት በጣም በጣም እስኪ አጨብጭቡ ለጌታ አሜን አሜን ደሞ እኮ የሚገርመው ስልክ እንዳደውሉ ትረብሹኛላችሁ ምክንያቱም ሆስፒታሉ ስልክ አይነሳ የሆስፒታሉ ስም ኢየሱስ ነው ኢየሱስ እኔንም ልጄንም ቼክ ላስደርግ ነው በቃ ቼክ ትደረጋላችሁ እናንተ እግዚአብሔር ይባረክ አሜን እስቲ ጆቻችሁን አንሱናችሁን እቴን ባርኳት በኢየሱስ ስም በሉ ዘመንሽ ተባርኳል በሉ አሜን ገና በሉ አሜን እንደ ወይን ታፈር ያለች በሉ አሜን ሃሌሉያ ሁሉ ያይሻል በሉ አሜን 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 ያንን የጥንቆላ መንፈስ የገለበጠ ጌታ ነጻ አርጎሻል አሜን ደስ ይያለሽ እጂ አሜን ያጨበጨባችሁ ሸኛል ተባረክልኝ እቴ አሹ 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 የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።